السلام عليكم ورحمة الله وبركاته. هنديت ناتشو دهنا ناتشو أني بتعم دهنا نيا الحمد لله إن كان بسلام بدقامي تجنانين بيت سب سرات إن النتاتشو لو نجرنا أنت جانديت نو ملك منو بيجي تسفع درجال لو يهول جزي من يوتي منو درج موتر ونجرنا دي أجد ماتشو بيا الله تبت الله يتقبل أتشو ملك من نجر يسم ماتشو يال كون زاري لا كفلة شيء فلكوت نجر من دنو ي ቆንዶ በርበሬ ወይንም ብላክ ፔፐር የሚባለው እኛ አካባቢ ቆንዶ በርበሬ ይባላል እናንተ ጋርም እንደሚባላል አቅም የተለየ ስም ካለው ኮሜንት ስራ አሳውቁኝላችኋለሁኝ ፎቶ ላይ መታዩትን ቅመም በጣም ለጤናችን ዘርፈ ብዙ የሆነ ጥቅም አለውና ለምን ያመልጠን በተለይ ደግሞ በቀላሉ እናንተ አካባቢያችሁ የሚገኝ ከሆነ አጠቃቀሙን ማወቁ አንድ ነገር ነው ከበዛም ደግሞ ጉዳት እንዳለው ማወቁ የሱን ኢንፎርሜሽን የሚኖርን ከሆነ አስበን ጥቅሞቹንም እና ከሆነ እንድንጓጓ ወይንም ደግሞ እንድንበላው ያደርገናልና ጥቅሞቹን በዝርዝር ነግራችኋለሁ ትጠቀሙበታላችሁ ትወዱታላችሁ ብዬ ተስፋ አደርጋለሁ እስከመጨረሻ ተከታተሉኝ ያው ከበዛም ዶዙን ካለፈ ከመጠኑ የሚያልፍ ከሆነ ጉዳት እንዳለው ማወቅ አለባችሁ በተለይ ደግሞ ልክ እንደ ጥቁር አዝሙድ ዘይቱ የሚሸጣልና ያንን ዘይት የምትጠቀሙ ሰዎች ካላችሁ በጣም አንድ ጠብታ ነው የሚለው ይሄ ነገር በሳይንስ የተረጋገጠ የነገር ነውና በሳይንቲፊክ የተረጋገጠ ነገር ስለሆነ ጥቅም እንዳለ ሁላ ጉዳትም እንዳለው ያነበብኩት ስለዚህ መጠንቀቅ አለብን ጥቅሙ ግን በጣም የጎላ ስለሆነ ሁሉም ሰው ቢጠቀመው ጥሩ ነው ወይንም ደግሞ ለሁሉም ሰው ሼር ብታደርጉት ጥሩ ነው የሚል ነገር ነው ያነበብኩትና ለዛ ነው ያካፈልኳችሁ በአንደኛ ደረጃ ጥቅሙ ምንድነው አንቲኦክሲደንት ነው አንቲኦክሲደንት ማለት ውስጣችን ያሉ ኬሚካሎችን ወይንም ደግሞ መርዛማ ነገሮችን ማጽዳት ከደማችን ሊሆን ይችላል ከጉበት ከኩላሊት ከውስጣችን ማያስፈልጉ መርዛማ ነገሮች አሉ አውቀን እናስገባቸው በመግብ የሚመጡ በተለይ ደግሞ እነዚህ ባድ ኮሌስትሮሎች ከዘይት ከስንዴ ከምናምን ምንመገባቸው ነገሮች በጣም ጎጂ የሆኑ ነገሮች ውስጣቸው አሉና በተቃራኒው ደግሞ ይሄ ነገር ያንን መጥፎ ነገር ያስወግድልናል ማለት ነው በሁለተኛ ደረጃ አንቲ ካንሰር ነው ካንሰርን ይከላከላል የተለያዩ መጥፎ አይነት ካንሰሮች የካንሰር ጥሩ የለውምና ብዙ አይነት ካንሰሮችን የመከላከል ችሎታለው ለምን ያመልጣል ታዲያ ጥቅሙን ካወቅን የመጠቀም እድላችንም እየሰፋ ይሄዳል ማለት ነው በጣም በቫይታሚንሶች እና በሚኔራሎች ለክ እንደ ዚንክ አይረን ማግኔዚየም ፎስፈረስ በጣም ብዙ የሆኑ ሚኔራሎች እና ቫይታሚን ሲ ቫይታሚን ኢ አለውና ይሄ ነገርም ለጤናችን በጣም ወሳኝ የሆነ ነገር ነው ደም ግፊት ላለባቸው ሰዎች አሁንም ደግሞ የስኳር በሽታን ለመከላከል የተለያዩ ቦታዎች ራስ ምታት ሊሆን ይችላል ቁስል ሊሆን ይችላል ኢንፌክሽኖችን ሊሆን ይችላል ዘይቱን በመቀባት ወይንም ደግሞ ዘይቱን ለክ እንደ ጥቁር አዝሙድ ከሻይ ጋር በማድረግ በተለይ ደግሞ ከእርድ ጋር አንድ ላይ አፍልቶ የሚጠጡ ሰዎች የጥቅሙ ተካፋይ የመሆን እድላቸው በጣም ሰፊ ነው ሌላ ነገሮች ጋር ጨምረን ከመናበስለው የበለጠ ከእርድ ጋር አድርገው የሚጠጡ ሰዎች በጣም የጥቅሙን ተካፋይ ወይንም ደግሞ ጥቅሙ በአፋጣኝ የመስራት ችሎታው ይባላልና ከእርድ ጋር አፍልታችሁ ጠጥታችሁ ምታቁ ሰዎች በጣም ጥሩ ነው ማለት ነው በመቀጠል ቦርጭ ለማስወገድ በጣም ይከላከላል ያው መጥፎ የሆኑ ኮሌስትሮሎችን ወይንም ደግሞ የማያስፈልግ የሆነ ፋትን ጮማ ነገርን አቅልጦ የመውሰድ ችሎታ ካለው በዛውም ደግሞ ቦርጫችን ላይ ሆዳችን ላይ የሚከማቸው ፋት አላስፈላጊ በሽታ ነው ምንም ጥቅም የሌለው ትርፍ ነገር ስለሆነ እሱን ነገር ያስወግድልናል በመጠኑ መሆን አለበት ከበዛ በጣም ጉዳት አለውና ወጥ ላይም የሆነ ሱጎ ላይ ስንነሰንስ በትንሹ መሆን አለበት ግን ደግሞ ማንኛውም ምግብ ውስጥ ባናጣው ሁልጊዜ ቢሆን የተመረጠ ነው ለአእምሯችን ንቃት ወይንም ደግሞ ለብሬን ጤንነት ይባላልና ለአንጎል ነው ለአእምሮ የሚባለው ለብሬናችን በጣም ከፍተኛ የሆነ ጠቀሜታ አለውና እሱም አንድ ነገር ነው ማለት ነው
በመቀጠል የእርጅና እርጅና ማለት እድሜያችንን አያስረጅም ሳይሆን ፊታችን ያለ እድሜያችን መሸብሸብ ወይንም ደግሞ አንዳንድ ሰው በጣም አርጅቶ ፊቱ የማይሸበሸብ ውጥር ያለ ፊት አለ። እንደ ሰው ይለያያል ና እሱን አዘውትረው የሚበሉ ሰዎች አንቲ ኤጅ ነው ይባላል። ፊታችን እንዳይሸበሸብ ከእድሜያችን ጋር እንዳይመሳሰል በጣም የልጅ ቆዳ እንዲኖረን የማድረግ ችሎታው በጣም ሰፊ ነው ይባላል እና ሁሌ ያዘውትረው የሚበሉ ሰዎች ወይም ደግሞ የሚጠጡት በሻይ መልኩ ሊሆን ይችላል፣ ብቻ የሚመገቡ ሰዎች እሱን ፊታቸው በጣም ውጥር ያለ ነው ይባላል። ከካንሰር ይከላከልናል ብያቸዋለሁ። ስኳር በሽታን ይከላከላል። ደም ግፊትን በጣም ደማችን ሌቭሉን ጠብቆ ኖርማል ሌቭል ላይ እንዲሆን የማድረግ ችሎታ አለው። ደግሞ የምግብ መፈጨት ችግር ያለባቸው ሰዎች፣ አንዳንድ ሰዎች ምግብ ከበላም በኋላ ቶሎ አይፈጭም፣ እዛው እንደዛው ይቀመጣል። ቶሎ የዳጀስት መሆን ችግር አለብን እና ምግብ ቶሎ እንዲፈጭ ቶሎ እንዲሰራጭ የማድረግ ችሎታ ስላለው እሱን ነገር ከምግብ በኋላ በሻይ መልኩ ከእርድ ጋር ይባላል እና ከተቻለ ከእርድ ጋር፣ የማይቻል ከሆነ ደግሞ ከሰላድ ጋር ትንሽ ነስንሶ ትንሽዬ ነው፣ መብዛት የለበትም። የግድ አንድ ነገር መድኃኒትነቱን ለማግኘት ስለበዛ አይደለም። በትንሹ ውስጥ ሁሉም የምንፈልጋቸው ነገሮች አሉት። አይረን ደግሞ ደም ማነስ ላለባቸው ሰዎች እንዳልኳችሁ ደም ማነስ ደም ብዛት ላለበት ለሁለቱም በጣም ያገለግላል። ደማችን ስተብል እንዲሆን ያደርጋል። ደም መጡ አይጨርስም፣ አብዝቶም አያበዛም። ደማችን ኖርማል ሌቭል ላይ እንዲኖር ስለሚያደርግልን ብንጠቀመው በጣም የተመረጠ ነው። የተለያዩ ቦታ ቁስሎችን፣ ኢንፌክሽኖችን፣ የራስ ምታት፣ የሆድ ቁርጠት፣ እነዚህ ቀለል ያሉ ግን ደግሞ በተደጋጋሚ የሚያስቸግሩን በሽታዎች ጉንፋን ሊሆን ይችላል። እነዚህ ነገሮች ወዲያው የማቆም ችሎታ አለው እና ያው አንቲኦክሲደንቱም አንቲ ኢንፍላሜሽን እዚህ ውስጥ ያሉ ጥርቅሞች እነዚህን በሽታዎች እንድንቋቋም ወይንም እንድንከላከል የማድረግ ችሎታው ሰፊ ስለሆነ ለምን ይቅርብን? ያው ምናልባት የማይወድ ሰው ሊኖር ይችላል፣ ግን ጥቅሙን በማስታወስ የግድ መውደድ አለብን። አንዳንዴ ለጥቅሙ ስንል ነው የምንመገበው። አንዳንድ ነገሮችን ስለሚጣፍጥ ብቻ የሚጣፍጥ ነገር የምንበላ ከሆነ ዝም ብሎ ስቶር ነው የሚሆነው፣ ወይንም ዝም ብሎ ይከማቻል እንደ ቦርጭ፣ ወይንም ደግሞ በሽታ ይሆንብናል ማለት ነው። ከሁለት አንዱ ነው። ስለዚህ ስለጣፈጠ ብቻ መብላት ሳይሆን ሳይጣፍጠንም ጥቅሙን በማሰብ መመገብን እንልመድላችኋለውኝ። አሁን ለምሳሌ እኔ የቀይ ስር ጁስና እነዚህ ግሪን ነገሮችን ቅጠል ተመቶ የሚጠጣውን ሳስበው ራሱ እንደማይጥመኝ እንዲሁ አውቀዋለሁኝ። ከዛ በኋላ መቅመሱም በጣም ያስጠላኛል፣ ግን ደግሞ ጥቅሞቹን ስንሰማ ምንም አፍ ላይ ጣፈጠ አልጣፈጠ ሳይሆን እዛ ያዘለውን ነገር የያዘውን ነገር ለጤና የሚያበረክተውን ነገር ሳስበው ቢጣፍጠኝ አንድ ሰከንድ ነው፣ 10-20 ሰከንድ ነው አፌ ውስጥ የሚጣፍጠው። ከዛ በኋላ ሆድ የገባ ነገር ገባ ነው፣ ሆድ ውስጥ አይጣፍጥም እና ጥቅሙን በማሰብ ነገሮችን ማጣፈጥ እንችላለን። ከእርድ ጋር መጠጣት ላይ ጣፍታችሁ ይችላል። ለጊዜው ትንሽዬ ከማርጋ አድርጋችሁ ገና ዩቱብን ስጀምር ትዝ የሚላችሁ ከሆነ እንዴት አድርጌ ከእርድ ጋር እንደምጠጣው ትንሽዬ ማር አድርጌበት ትንሽዬ የአልመንድ ኦይል ወተት አድርጌበት ነበር ያሳየዋችሁ። ያ ቪዲዮ ይኖራል ብዬ ተስፋ አደርጋለሁ። የዛሬ አመት አካባቢ ነው። እንዴት እንደምሰራ ነው እንጂ ጥቅሙን በዝርዝር አልነገርኳችሁም። በጣም ቆይቻለሁ መጠቀም ከጀመርኩኝ። አንድ ላይ ቀላቅሎ ፍሪጅ ውስጥ ማስቀመጥ ይቻላል። ፍሪጅ ውስጥ ማስቀመጥ እንችላለን። በየቀኑ ደግሞ እየነሰነስን መጠቀም እንችላለን። ብቻ ለሁሉም ሰዎች ሪኮመንድ አድርጉ። በጣም ጥቅሙ ብዙ ከመሆኑ አንጻር በሳይንስ የተረጋገጠ ከመሆኑ አንጻር በጣም የመሰከሩለት ከመሆኑ አንጻር ለምታውቁት ሰው ሁሉ ሼር አድርጉ የሚል ሜሴጅ ነው ያገኘሁትና እናንተም ደግሞ የበለጠ ሰርች አድርጋችሁ ድረሱበት እላችኋለሁኝ። አላህ ይጠብቀንና የተለያዩ ጥሩ የሆኑ ለጤናችን ጠቃሚ የሆኑ ቅመማ ቅመሞች አሉ፣ እንጠቀማቸው። በተለይ ጥቁር አዝሙድ ከቤታችሁ አትጡ፣ ይሄንን ነገርም ከቤት አትጡ። እርድ ገዝተን ቤት ውስጥ ማስቀመጥ ሳይሆን በመጠኑ በተከታታይ አንዳንዴ መጠቀም ብቻ ሳይሆን በመጠኑ በተከታታይ መጠቀም አለብን የሚል
ማስረጃዎች አሉና ተጠቀሙበት እላችኋለሁኝ። ካረዘምኩባችሁ ከልብ ይቅርታ ጠይቃችኋለሁኝ። መልካም ቀን ይሁንላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። በጣም ነው የምወዳችሁ የማከብራችሁ። ቻው ባባይ።